ፍላጎት ስለነበራት ያው እያለቀሰች ነበረ። እኛ ግን ያው ልጅቷ እድሜዋ ስላልደረሰ የእድሜ ክልሏም ገና ህፃን ስለሆነች እንዲቀር አድርገናል። ማግባት ትፈልጊያለሽ አንቺ? አዎ። ለምንድን ነው ማግባት የምትፈልጊው? የአባቴን ቤት ለማስከበር። የአባትሽን ቤት ለመያዝ? የምታገቢው ልጅ ታውቂዋለሽ? ማን ነው እስቲ? የት ነው የሚኖረው ንገሪ። ታውቂዋለሽ በደንብ? ባል ይሆንሻል? በምን እርግጠኛ ሆንሽ? እንዴት እርግጠኛ ሆንሽ? እንዴት አወቅሽ? አልሰማሁም። የት ነው የምታውቂው? እሱን ነው ማግባት የምትፈልጊው? ተነጋግራችኋል? ከእሱ ጋር አውርታችኋል? እሱ ጋር ምን ነው ምን ብዬሽ? መጀመሪያ እኮ እናት አባት ነው የሚያውቀው። እሱስ አውርቶሻል? ሰው ሳይጠራ እንዴት ባልና ሚስት ጋር ያወቃል? እጮኛ ጋር ያወቃል? አንቺ አሁን ህፃን ልጅ ነሽ። ብታገቢ ማስተዳደር ቤት ትችያለሽ? አዎ። ምን ምን ታደርጊያለሽ? ቤቴን ስራ እሰራለሁ። ጥሩ። እስቲ ምን ምን ትሰሪያለሽ? ወጤ ንጋቅ እሰራለሁ። እንጀራዬን ንጋቅራለሁ። ገበያዬን ንገበያል። ሀይ ወይ ሌላ መምጣ። አግብተሽ ትወልጃለሽ? አዎ። ገና እኮ ነሽ አንቺ። ገና ህፃን ልጅ አይደለሽ? አድጌል አድጌል። ሰው እንዳጠራ አይቀርም። ስመኝ ምንም እንኳን ማግባት እንደምትፈልግ ብትገልጽም የወረዳው ፖሊስ ባደረገው ጥቆማ መሰረት 18 ዓመት ሳይሞላት ማግባት እንደማትችል ተነግሯታል። ህብረተሰቡ ስለ አስከፊነቱ ቀድሞ ስር ከመድረሱ በፊት የግንዛቤ ማስጨበጥ ትምህርት ተሰጥቶ የሚያመጣውን ጉዳትና አስከፊ ነገርም እያስረዳን ለወደፊቱ አጠናክረን ስር ከመድረሱ በፊት የተለያየ አደረጃጀት አሁን እያደራጀን ይህን ነገር ለወደፊቱ የሚቀርበት አጋጣሚ እንፈጥራለን። አሁንም ከበፊት ከነበረው በፊት አሁን እዚህ አካባቢ ብቻም ሳይሆን አጠቃላይ በዚሁ በወረዳው በራያ ቆቦ ወረዳ ላይ እነዚህ ነገሮች በሰፊ ይታዩ ነበር። አሁን ግን ትኩረት ተሰጥቶ የሴቶች ጉዳይና ፖሊስ በቅንጅት እየሰራ እነሱም ከወረዳ ፖሊስ ከሴቶች ጉዳይ በቼክሊስት እየገለጹ እኛም ህብረተሰቡን በምናወያይበት ጊዜ እንዳንድ አጀንዳ እያያዝን የዓለም የጋብቻን ለማስቀረት ጥረት እያደረግን ያለ ነው። ድሮ አናውቀውም። ጎጅነቱን በራሱ እኛ አናውቀውም። አረድሚያ እንደ ጎጅነት አይደለም የምናውቀው። የእኛ የማህበሩ አባላትም አመራሮችም በሰርጉም በአማጭነቱም በመዳሩም ተሳታፊዎች ነው የነበሩት። በአሁኑ ሰዓት ግን አንደኛው ነገር ልጆቹ በራሱ ሊያገቡ መሆኑን ከኢንፎርሜሽን ካላቸው በተለያየ መንገድ ነው ጋብቻው እየተፈጸመ ያለ። ለመምህራን ኢንፎርሜሽን ይሰጣሉ፣ በየደረጃው ላሉ የኛ የማህበር መዋቅር ይሰጣሉ፣ ለፖሊስ ይሰጣሉ። በዚህ መንገድ እየቀሩ ያሉበትና ኢቭን ከቤተሰቦቻችን እንኳን እንገለላለን የሚል ስጋት ካላቸው በሀሳብ መስጫ ሳጥናቸው ትምህርት ቤታቸው ውስጥ የድረሱልኝ ጥሪ ደብዳቤ ጽፈው ይጥላሉ። በዛ መንገድ ልጆችን እያገኘን እየደገፍን ያለንበት ሁኔታ ነው ያለው። እናትና አባቶች እየተማርኩ እያለ በመሀል ሊድሩኝ ሀዛ አላገባም ብዬ ግዴታ ሊድሩኝ ሲሉ ሀዛ ምሁራኖችን ሳወያያቸው አታገቢ ምናምን አሉኝ። ሀዛ የሴቶች ጉዳይ ወልዳዬ ምናምን አሉኝ ሲሉኝ ሊተባበሩኝ ብዬ መጣሁኝ ትምህርት። ስለዚህ አሁን ማግባት የተወልኝ ትምህርት እንቀጥላለሁ ብዬ ስራ ያዛለሁ ብዬ በትምህርት ላይ ነው። እስቲ በጋብቻው ስለቀረልሽ ምን ተሰማሽ? ደስተኛ። ትምህርት ተምሬ ስራ ያዛለሁ ብዬ ደስተኛ ሆንኩኝ። ጋብቻ ባገባሳ ልጅ ወልጄ ጭምቅ ነው እንጂ አይምሮዬን አላሻሽልም። ስለዚህ ደስተኛ ሆንኩኝ። ልዳር የነበረው 4 ወር። ስለዚህ ቃል ኪዳን እንሰር ብለው ስትፈልጊ ታገቢዋለሽ ብለው ሊያረጉ ነበር። ከዛ እንትኖቹ ፖሊስ እና እንትኖቹ መጥተው እንዲቀር አስፈረማቸው። እኔን ማስፈረሙኝ እሱ አልማስፈረሙ። ከዛም ቀጥሎ ወደ ትምህርት የገባ አሁን የአካባቢው ማህበረሰብ ቀድሞ በልጆቹ ላይ ያደርስ የነበረው ሁሉ በደል እንደሆነ አምኗል። ስቃያቸውም ገብቶታል። ልጄን የዳርኋት ባመጣው ዘመን ባመጣው ተጽዕኖ ዛሬ ነው ተጽዕኖ ሆኖ የታየ ነው እንጂ ያን ጊዜ ዘመናዊነት ነው፣ ሀብት ነው፣ ሀብታም ነን። ያቺ ልጅ ልድር የደገሱ ድግስ 4 ልጅ አስተምር ነበር ሳስተርት ነው። አሁን ግን ዶሮም የለ፣ ኩት ምለው ዶሮም የለ። ጊዜ ሀብት ሞልቷል፣ እህል ሞልቷል። ድግሱ ወደ 100 ጋር ነው የተጠመቀው። ምን ይሆናል ስም ለማግኘት ነው እንጂ ምን ማግኘት ደግሞ አለብኝ? መጉዳት ነው እንጂ
نحن ما سنستنى تنو من يرجعن بنا بنا بعنا صعب تلو من يرجعن نفس جدا وارد لهم يعني جماعة سملة مع جنيت حفظت عم ندبال جينا ندبال هذا ركوب نجرن لجنين يبدل وقتنا بمو ما دعوة بتشانو ما قد قطوس بالانجا سنو تام تقدريات بس هاسوس تنيا مفاه موتج أتام محل جلسات بتام عزيزني الله هنجي بتام بزوم تجر درس بيني بزوم تجر بتاعي يلوك اندي على الحمد لله بهير اليوم روحا نورو يا ولا ما وقعت مدرسة اليوم ما هن اليوم بقول باجو لجيم مسامي اليوم اللي قدر جوا بزي بزي ما الحمد لله الله أنا مسجنا له انجي بلا تما يلوات اني الدهون عيب بال منجي يا وتما تبيني لتما درس عبك تانا بربايش بكتارجا اندي انا اليوم ابو حالا ما ترش علي اليوم هقول تما انا وديا دورو تباكي مهنيا مقراتي ويني بلا استالوسب نيم دي انا تبلا شي بيني ودي نيسل በጥቂት ተማጥቀራው ልጅን በየነዚያ ማናጠጥት ይቀራል በጣም ተለቅሶም ለቅሶ አልቀሽ ነበር ሴት ልጅ ከማግባት ይልቅ ትምህርት ቤት ገብታ ትምህርት ብትማር እንደገና ትምህርትም ጨርሳ ሙያ ብትማር ለትዳር ለመቸኮል ትደርስበታለች መማር እንጂ ማግባት ምን ጠቀመ ብትማር አይደለም አሁን እንደዚህ ብለሽ የምትመክሪ ብትማሪ ነው እንዴ ነው ሰው ነሽ እኮ ግን ትምርት ነው በትምርት በልጠሽ ስንከለቀማ አብሮ ነው ያለቀን እጃለኝ ይግራልኝ እንዴ አንቺ ማለት ነው ግን ትምርት በልጠሽ በትምርት በልጠሽ እኔ እንኳን በአካባቢ ያለውን በሌላው ያለውን ቢማሩ ነው ደስተኛ መሆን ቢማሩ አሁን ሶስት ልጆች አለኝ ሲል እነዛን ስራም አላሰራ ይሄ ችግር ከደረሰብኝ ወዲህ ነው ደግሞ ይሄን አስተሳሰብ እንትን ያልኩ የኢትዮጵያ ሰብአዊ መብት ኮሚሽንም ከአማራ ሴቶች ማህበር ጋር በመተባበር የማህበረሰብ ውይይት በወልዲያ ከተማ አካሂዷል። የተለያዩ የክልል ቢሮ ኃላፊዎች፣ የማህበረሰብ አባላት እንዲሁም የሃይማኖት አባቶች የተገኙበት ይህ የውይይት መድረክም ያለድሜ ጋብቻን ከክልሉ ለማስወገድ ቃል የተገባበት መድረክ ነበር። ጎጂ ልማዳዊ ድርጊቶች የሰብአዊ መብት ጥሰቶች መሆናቸውንም በኮሚሽኑ ተገልጿል። ከሰብአዊ መብት ጋር ስናያይዘው አንድ የመወሰን መብቷን ይቀረናል። ሁለተኛ የስነ ተዋልድ መብቷን ይቃረናል ያካል ደህንነት መብቷን ይጥሳል የህይወት ደህንነቷን መብቷን ይጥሳል ጤንነቷን ይነካል የጤና መብቷን ይጥሳል ትምህርት እንዳታገኝ ያደርጋል ትምህርቱ ይቋረጣል ወይም ጭራሽ ይተዋል ወይም ወደ ትምህርት ቤት አትላክም ይህም መብቶቿን ይጥሳል ስለዚህ ከሰባዊ መብት ጋራ የሚያዘው በዚህ ምክንያት ነው። የምጥ ድምጽ በብዙሃን ተዋጥቶ ስቅቅት ድቅቅት በእናቶች በርክቶ ማርያም ማርያም ኦ እግዚኦ ጸሎተኛው በርክቶ ዓለምን ተቀላቃይ ጉዳፍልቶ አስጨንቆ አስደንግጦ ወላድ አስፈርቶ የልጅ ሲቃ ለልጅ ተርፎ ሰው መሆን አስጠልቶ ፊስቱላ ኤችአይቪ ማጣት ብቸኝነት በሰባራ ልብ በባዶ አምሮ እንዴት ይኖራል ሁሌ ተማሩ ልጅቷ ተወልዳ በ13 ዓመቷ ተዳሪ ይሏታል እናትና አባቷ የእናት ያባት ተዛዝ አይሻርምና ልጅቷም ተዳረች በሰው ተለምና ከተዳረችማ ሁሉ አይቀርምና ፈጥኖ ተፈታጥኖ መጣ ያርግዝና መወለጃው ሲደርስ ምጡ በጣም ጠና ጉድ አለ ጎረቤት ጭንቀቷን አየና እሷም ተቸገረች ህፃንም ናትና ወዳው በመደንገጥ ሆስፒታል ወሰዷት ግን እስከዛው ድረስ ልጃቸውን ጎዷት ዶክተር ተቸገረ ያቅሙንም ረዳት ህፃኑ ሲወለድ ፌስቱላ ጠመዳት አቤት ግን ልጅቷ በጣም አለቀሰች በዚህ ያበቋትን ወላጆች ወቀሰች ያለድሚያ ጋብቻ በሚፈጸምባቸው አካባቢዎች የተጀመረው እንቅስቃሴ ጋብቻ እንዳይካሄድ የማቋረጥ ሁኔታ ከፍተኛውን ድርሻ እየተወጡ ያሉ መምህራን ናቸው።
እና ወጣት የሴት ክበባት ተማሪዎች ክበባት ሰፊ አስተዋጽኦ እንዳላቸው አውቃለሁ። ይህን አጠናክረው እንዲቀጥሉ በቀጣይነት ወላጆች ደግሞ መጥፎነቱን አውቀው ጎጂነቱን አውቀው የልማት ጠር መሆኑን አውቀው ልጆቻቸውን እንዲያስተምሩ እንዳያጋቡ ያለ እድሜያቸው ነው አደራ ምለው። ተመልካቾቻችን ስትከታተሉ የነበረው ፕሮግራማችን እንግዲህ ይህንን ይመስል ነበረ። ሴቶቹ ያለ እድሜ ጋብቻ ምክንያት የተለያየ ችግር ደርሶባቸዋል። አሁንም በክልሉ ይህንን ያለ እድሜ ጋብቻ ለማስቀረት የተለያዩ እንቅስቃሴዎች እየተደረጉ ነው። ዶክተር ፕሮግራሙን ተከታትሎታል፣ እንዴት ነበር? እንዳየነው በጣም አሳዛኝ፣ እያንዳንዱ የፊስቹላ ተጠቂ የሚሰጠው አሳዛኝ ታሪክ አለው። እንግዲህ ከብዙ ሴቶች በጥቂቶቹ አሁን እንደቀረቡት ተመልክተናል። እንግዲህ ይሄ አብዛኛው እነሱም እንደገለጹት ከተጎጂዎቹ እንደሰማ ነው። አብዛኛዎቹ በመውለድ ረዘም ያለ የምጥ ሁኔታ በመኖሩ እንደዚህ አይነት ጉዳት ደርሶባቸዋል እና እነዚህ የደረሰባቸው ሰዎች የአጋላጭ ሁኔታዎችን ስናይ እንዴት አድርገው ራሳቸው እንደገለጹት ካለ እድሜያቸው ለትዳር ደርሶ ማህፀናቸው በደንብ ዳብሮ ባልደረሱበት ደረጃ ቶሎ አግብተው ቶሎ አርግዘው እንደዚህ አይነት የምጥ ሁኔታ የተራዘመ የምጥ ሁኔታ ደርሶባቸው የፊስቱላ ተጎጂ ሆነዋል። እስቲ ብዙ ጊዜ የተለያዩ ማህበረሰብ ፊስቱላ እንደማይድን የሚቆጥሩ ሰዎችም አሉ። እስቲ ይህንንስ የሚሉት ነገር ምንድን ነው? እንግዲህ ፊስቱላ የሚድን ነው በመጀመሪያ ደረጃ መሆን የሚገባው አይደለም። ከሆነ ደግሞ የሚድን ነው። አብዛኛዎቹ የፊስቱላ ተጠቂዎች በወቅቱ ወደ ሕክምና አገልግሎት ቀርበው ሕክምና ከተደረገላቸው በቀዶ ጥገና ፊስቱላ ይድናል። እንግዲህ ይህን ስንል አብዛኛዎቹን ማጠቃለላችን ነው። ከ90% በላይ ይህንን የህክምና ከተደረገላቸው ይድናሉ። ላይድኑ የሚችሉበትም ሁኔታ የሚፈጠርበት ሁኔታ ይኖራል። ይሄ ደግሞ እንደ ጉዳቱ መጠን ይለያያል። የጉዳቱ መጠን በጣም ከፍ ያለ ከሆነ የደረሰው በምጡ ዝመት በጣም 2-3 ቀን አንዳንዶቹ 5-6 ቀን አመጠው ጉዳቱ በጣም ረጅም ከሆነ ያለው የቀረው የሰውነታቸው ክፍል በቀዶ ህክምና ተስተካክሎ የማይድን ሆኖ ችግር ሊፈጥርባቸው ይችላል። ይሄ በጣም በጥቂቶቹ ላይ የሚሆን ነው። በአብዛኛዎቹ ግን ታክመው ድነው ወደ ህብረተሰቡ ተደባልቀው እንደገና አግብተው እንደገና ልጅ ወልደው መኖር የሚችሉበት ነው። ለህብረተሰቡ ማወቅ ያለበት ነገር ምንድን ነው? ለህብረተሰቡ የሚያስተላልፉት መልእክት ምንድን ነው? ከመንግስት ባሻገርስ ይህንን ችግር ለመቅረፍ ሁሉም ህብረተሰብ የራሱን ርብርብ ማድረግ አለበት። ይህንን የሚያስተላልፉት መልእክት ምንድን ነው? እንግዲህ እነዚህን መከላከል ማለት ነው። ይህንን የመከላከል ሁኔታ እድሜዋን ጠብቃ እንድታገባ በቀጠር በፊት እንደምናየው በጣም በልጅነታቸው ይዳራሉ። በልጅነታቸው ተድሮ ቶሎ የማርገዝ እድል ይኖራቸዋል። ይሄ እንዳይሆን እድሜያቸው ከ18 በፊት እንዳር ቢያገቡ እንኳን የእርግዝናውን ሁኔታ ማራዘም የሚቻልበት ሁኔታ እንዲፈጠር፣ ሲያረግዙ ደግሞ የት ነው እምወልደው ብለው ከማርገዛቸው በፊት እንዲህ አይነቶቹን ነገሮች ማስተካከል በጣም ትልቁን ያቃልለዋል። በአንደኛ ደረጃ እንግዲህ እርግዝናው ሳይደረግ የምንከላከለው ነው። እርግዝናው ደግሞ ከመጣ በኋላ ይሄ የተራዘመ ምጥ የምንለው እንዳይመጣ እሱን መከላከል ነው። ሌላው ደግሞ ከሆነ በኋላ ደግሞ ሌላ በዛ ምክንያት የሚመጣውን የተለያዩ ችግሮችን እንዳይከሰቱ ቶሎ እነዛ የሆነባቸውን ሰዎች ወደ ሕክምና ማድረስና የነዚህ የሆነባቸውን ሰዎች እድሜ ማራዘም ነው። በእንደዚህ አይነት ሁኔታ በፊስቱላ የሚመጣበትን መከላከል ይቻላል። ቅድም እንዳልነው እነዚህ በቶሎ የሚያገቡትን ልጆች እንዴት ነው እንዳያገቡስ እንዴት እንከላከላለን የሚለው ትምህርት ቤት መሄድ አለባቸው። ትምህርት ቤት ለመሄድ በአቅራቢያቸው ህብረተሰቡ የትምህርትን ለወንድ ልጅ ብቻ አይደለም ለሴትም ልጅ ጠቃሚ መሆኑን
አንዲስ ልጅ ከተማረች የራሷ